ጤና ይስጥልኝ። ይህ አዲስ ዋልታ ቴሌቪዥን ነው። አኗር አብራርና እስጢፋኖስ አብራ የአዲስ ዋልታን አጀንዳ ፕላስ ይዘን ተመልሰናል። አጀንዳ ፕላስ ለሀገራችን ለኢትዮጵያ የሚበጁ ሀሳቦችን አንስተን በስፋት በጥልቀት የምንመለከትበት ፕሮግራም ነው። የዛሬው አጀንዳ ፕላስ አጀንዳችን ደግሞ የትጥቅ መፍታት፣ የታጣቂዎችን ማሰናበትና ታጣቂዎችን ወደ ማህበረሰብ መቀላቀል ወይም ደግሞ ዲዲአር ተብሎ በተለምዶ የሚታወቀውን ሀሳብ እናነሳለን። ተመልካቾች እንደምታውቁት በተለያዩ ሀገሮች ውስጥ ከእርስ በርስ ጦርነት በኋላ ሀገራት ወደ ሰላም ለመመለስ ከሚያደርጓቸው ሂደቶች መካከል አንደኛውና ወሳኙ ታጣቂዎችን ትጥቅ ማስፈታት፣ ታጣቂዎችን ማሰናበትና ታጣቂዎችን ከህብረተሰቡ ጋር መቀላቀል ነው። በሀገራችን በሰሜኑ ክፍል ለሁለት ዓመታት የዘለቀውና እጅግ ደም አፋሳሽ የነበረው ጦርነት በፕሪቶሪያ ስምምነት መጠናቀቁም ይታወቃል። የፕሪቶሪያ ስምምነት ላይ ካሉ ትልልቅ አንጓዎች መካከል ደግሞ ዋነኛውና ቀዳሚ የሚባለው የህወሓት ጦር ትጥቅ መፍታት፣ የህወሓት ጦር ታጣቂዎችን መበተንና ታጣቂዎቹን ወደ ማህበረሰቡ መቀላቀል ነው። ይሄ በምን ደረጃ ላይ ይገኛል? የህወሓት ታጣቂዎች ትጥቅ መፍታት፣ ወደ ታጣቂዎችን መበተንና የታጣቂዎችን ወደ ህብረተሰቡ የመቀላቀል ሂደትስ በምን ደረጃ ላይ ይገኛል የሚሉ ሀሳቦችን አንስተን ነው ለዛሬ በአጀንዳ ፕላስ ቆይታችን ውይይት የምናደርገው ማለት ነው። የተለያዩ ሀሳቦችን የምናነሳበትን ይህንን ፕሮግራም እንድትከታተሉም በአክብሮት እንጋብዛለን። ፕሮግራሙን በመላው ዓለም በአዲስ ዋልታ ቴሌቪዥን ላይ መከታተል ይቻላል። የአዲስ ዋልታ የተለያዩ የማህበራዊ ትስስር ገጽ አማራጮች ማለትም ዩቲዩብ እና ፌስቡክ ላይም ታገኙታላችሁ ፕሮግራሙን። በዛ አጋጣሚ ሀሳቦች፣ አስተያየቶች ካሉም እንድትሰጡን በአክብሮት እንጠይቃለን። ለማንኛውም በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አጀንዳ ፕላስ የዛሬውን አጀንዳ ይዞ ከመሸጋገሪያ በኋላ ይመለሳል። ተመልካቾች፣ እንደ ሁል ጊዜው ይህ አዲስ ዋልታ ቴሌቪዥን ነው። ይህ አጀንዳ ፕላስ ነው። ተመልሰናል ተመልካቾች፣ በአዲስ ዋልታ ቴሌቪዥን አጀንዳ ፕላስን እየተከታተላችሁ ትገኛላችሁ። ቀደም ሲል እንዳልኩት የዛሬው አጀንዳ ፕላስ ቆይታችን የታጣቂዎች ትጥቅ መፍታት፣ ታጣቂዎችን ማሰናበትና ታጣቂዎችን ከህብረተሰቡ ጋር መቀላቀል ሂደት ምን ደረጃ ላይ ይገኛል፣ በተለይ ከሰሜኑ ጦርነት በኋላ በፕሪቶሪያ ስምምነት ላይ የተቀመጡ አፈጻጸሞች ምን ደረጃ ላይ ይገኛሉ የሚሉትን ጉዳዮች እናነሳለን። የሌሎች ሀገራትንም ተሞክሮ ለማየት እንሞክራለን። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። እኔም አኗር ማለት ነው። አኗር እንዴት ነህ? እንዴት ነህ ስቲፍ? እንግዲህ ዛሬ የምናነሳው የፕሪቶሪያ ስምምነት ላይ የህወሓት ታጣቂዎች ትጥቅ መፍታትን፣ የህወሓት ታጣቂዎች መበተንና ወይም ደግሞ ማሰናበትና የህወሓት ታጣቂዎች ወደ ህብረተሰቡ የመቀላቀል ጉዳዮችን ያነሳል። ከዛ በፊት ግን የሳምንቱ መጨረሻ በጣም ለየት ያለ ነበር። በተለይ በሀገራችን ብዙ መልካም ዜናዎች፣ አንዳንዴ መልካም ዜናዎች ተሰብስበው የሚመጡባቸው ጊዜያት፣ ቀናት፣ ሳምንታት አሉና ያለፉት ሁለት ሶስት ቀናት የሳምንቱ መጨረሻ ቀናት ብዙ የተካሄደ መሰል ነገሮች የተሰሙባቸው ናቸው። ቅዳሜ ዕለታ በገበታ ለሀገር እየተገነቡ ከሚገኙ ፕሮጀክቶች መካከል አንደኛ የሆነው የጎርጎራ ፕሮጀክት ላይ የብልጽግና ፓርቲ ስራ አስፈጻሚ አባላት ግምገማ አካሂደው ነበረ፣ ጠቅላይ ሚኒስትር አብይን ጨምሮ ማለት ነው። ጎርጎራ በጣም የሚገርም ተፈጥሮ ያለበት ቦታ ነው። በአጋጣሚ ደግሞ አውቀዋለሁና እዛ ያንን መልክ ያንን ተፈጥሮ በአንድ ወቅት የኢትዮጵያ ዋና ከተማ የነበረም አካባቢ ነው። በሱስንዮስ ቀዳማዊ ጊዜ ማለት ነው፣ ከጎንደርም በፊት ማለት ነው። ስለዚህ ያ የጎርጎራ ፕሮጀክት ያለበት ደረጃን በተወሰነ መልኩ ለማየት ተሞክሯል። በትላንትናው ዕለት ደግሞ በባህር ዳር የአባይ ወንዝ ላይ የተገነባው ግዙፉ በጣም ውቡ ድልድይ ተመርቋል። ድልድይ መሸጋገሪያ ብቻ ሳይሆን መገናኛ መቀራረቢያም ነው የሚል መልእክት ሲተላለፍም ተመልክተናል። ከዛ ደግሞ የኢትዮጵያውያን አብሮነት በጋራ ስንሆን ልናደርጋቸው ልናሳካቸው የምንችላቸው ማሳያ የሆነውና የጽዱ ኢትዮጵያ የዲጂታል ቴሌቶን ተካሂዶ ነበርና በሱም ወደ 154 ሚሊዮን በአንድ ጀንበር የተሰበሰበበት ሁኔታ ነው ያለውና በጣም መልካም መልካም ዜናዎች ይመስሉኛል። እነዚህ ነገሮች ደግሞ ሀገራችን ወደፊት መድረስ የምትፈልገው መሄድ የምትፈልግበትን ደረጃ ለመፈንጠር ወይም ደግሞ እንደ ስፕሪንግ ቦርድ ሆነው ያገለግላሉ ብዬ አስባለሁ። እና የሳምንቱ መጨረሻ ቀናት ለሀገራችን ወይም ደግሞ በሀገራችን የተሰሙ መልካም ዜናዎች እንዴት አያቸው?
ጉድ ፍራይዴ ብቻ ሳይሆን ጉድ ሳንዴ የሆነበት ቀን ነው ያስባለው። አንዳንድ እሁዶች እንደዛ አይነት መልክ አላቸው። ራሱ እሁድ በባህሪው ትንሽ መዝናናት አዲስ ነገር እና ደግሞ በጣም በጎ ነገር የሚደረግበት ነው አይደል? ሁሉ ጊዜ ጠቅላይ ሚኒስትሩም ጨምሮ ትልልቅ ፕሮጀክቶች እሁድ ቀን እንደዛ አይነት ነገር ሲደረጉ እናስተውላለንና ለእሁድ የሚመጥን እሁድን የሚመስል ነገር ለማድረግ መስራት እንደዛ አይነት ነገር በሀገር ደረጃ በጣም ጠቃሚ ነው ያምናል። ሁለት በጣም ሲሪየስ እና ተምሳሌታዊ ጉዳዮች ነው ለማስተዋል የሞከርነው። አንደኛው ፐርሰናል የሆነ ኢኒሼቲቭዎች በምን መጠን ሀገሩን ሊያዳርሱ እንደሚችሉ በተምሳሌ ታይተናል ብያምናለሁ። ጽዱ አዲስ አበባ፣ ጽዱ ሀገር፣ ጽዱ ነገር መስራት ፐርሰናል ኢኒሼቲቭ ነው። ነገር ግን ወደ ኢንስቲትዩሽን መሄድ ይችላል፣ ለሀገር መዳረስ ይችላል፣ ለሁሉም ሰው የቤት ስራ መሆን ይችላል ተብሎ ይታመናል። ፎርሹር ይሄ ነገር ሲነሳና ሲደረግ ጠቅላይ ሚኒስትሩ ጀምረውታል፣ ነገሩን ሰርተውታል። ሁሉም በየወረዳው በየቀበሌው በየመስሪያ ቤቱ በየአካባቢ ያለ ሰው ይሄንን ኢኒሼቲቭ በራሱ መልክና በራሱ ቅርጽ ሰርቶ መሄድ እንደሚችል ተላምትና ወዲያ ነው። አንድ እዚህ አዲስ አበባ ቴሌቪዥን ዜና ሳይ ነበር የጤና ሚኒስቴር ጤና ሆስፒታሎች ነው ምናምን ብሎ ወስዶታል። ትምህርት ሚኒስቴር ጽዱት ትምህርት ቤቶች ሊል ይችላል። እነዚህ ለዚህ ነው ኢኒሼቲቭ ሲመጣ ፐርሰናል ኢኒሼቲቭ ሁሉ ጊዜ ወደ ተቋም ወደ ግለሰብ አይነገርም እንደ ለሀገር ሲመጣ ለሁሉም ይተርፋል ተብሎ ስለሚታሰብ ነው። አንደኛውና በጣም ወሳኙ ፓተርን እየፈጠረ ያለ ብዬ ማስበው እሱ ነው። ሁለተኛ በደም ካስተዋልከው ዘላቂ ደሞ ሰስተነብል የሆኑ ጉዳዮችን መፍታት ያስፈልጋል። ጥሩ ነገሩ የአባይ ድልድይ ነው። የአባይ ድልድይ በጣም ሲንግል ነበረ፣ ሁለት መኪና ባንዴ ነበር የሚተላለፍበት። በጣም ረጅም ዘመን ሆኖታል። አባይን ደግሞ ድልድይ መስራት እንዲሁ ድልድይ መስራት ብቻ አይደለም፣ አጠቃላይ ከተማን ሀገርን ማገናኘት ነው። አባይና ከአባይ ጋር የተገናኙ የትኞቹን ፕሮጀክቶች የመጨረስ ኃላፊነት አለብን። ስለዚህ ተምሳሌትነቱ በጣም ቀላል አይደለም። እዛው አባይ ድልድይ ላይ ደግሞ ሆነው አንድ በጣም ትልቅ መልእክት ያስተላለፉት አማራ ክልል ያለው የተቃውሞ የግጭትና የትጥቅ የሚባሉ ጉዳዮችን ወደ ሰላም ለመጥራት እዛው ድልድዩ ላይ ሆኖ መናገር በጣም ጥሩ ነው ብዬ አስባለሁ። በተምሳሌት ብዙ ነገር መናገር ይችላል ተብሎ ስለሚታሰብ በጣም ወሳኙና መሰረታዊ ነገር ብዬ ማምነው የህዝብ የምንድን ነው ፓብሊክ ኒድን የህዝብ ፍላጎትን በተቻለ መጠን ከህዝቡ ጋር አገናኝተ ማሳካት ቀላል ትርፍ አይደለም። የኢትዮጵያ ጎርጎራም፣ የኢትዮጵያ አዲስ አበባም፣ የኢትዮጵያ አድዋ ሙዚየምም የሚጎበኙ ናቸው። እሱ ሀብት ነው። አት ሴም ታይም ደግሞ ኢትዮጵያ ደግሞ ማምረት አለባት። እነዚህ ሲገናኙ ኢትዮጵያ አዲስ አይነት የዳይቨርሲፋይድ የሆነ ወይ ደግሞ የተለያየ ምርት ማምረት የምትችል ሀገር ነው። እውነት ነው። እንግዲህ ጎርጎራ እንዳልከው ነው በአባይ ድልድይ ላይ የተሰራው ማነው፣ በአባይ ወንዝ ላይ የተሰራው ድልድይም በነገራችን ላይ ድልድይ ይጎበኛል። እነ ጎልደን ጌት እኮ የአሜሪካ ካሊፎርኒያ ውስጥ ያሉት በአመት በሚሊዮን የሚቆጠሩ ሰዎች የሚጎበኙ በጣም ይጎበኛሉ። ስለዚህ ይህንንም አሁን ባህር ዳርን ልክ አዲስ አበባን ብራንድ እያደረገ እንዳለ ነው ባህር ዳርንም ሌሎቹንም ከተሞች የራሳቸው ብራንድ እንዲኖራቸው በጣም ውብ ነው። እንግዲህ ተመልካቾች በተለያየ አጋጣሚ አይተውታል ብዬ አስባለሁ። በተለይ በማታ በጣም ውብ የሆነ ድልድይ ነው የተሰራው እና ይሄ ድልድይነት ብቻ አይደለም፣ ሁለቱን ማህበረሰብ ጎጃምና ጎንደርን ማገናኘቱ ወይም ደግሞ ሁለቱ የኢትዮጵያን ክፍሎች ማገናኘት ብቻ አይደለም። ጠቅላይ ሚኒስትሩም ሲሉት እንደነበረው እንደ አንድ ትርክት ነው መስራት ያለብን፣ የሚያገናኝ የሚያቀራርብ ድልድይን በዛ ሲምቦሊክ በሆነ ሪፕሬዘንቴሽን ወስዶት ማለት ነው እና የሚያቀራርቡ የሚያገናኙ ስራዎችን መስራት አለብን፣ ለሱ ደግሞ ሰላም ያስፈልጋል የሚል ነገር አንስተዋል። በተለያየ ምክንያት ለአማራ እንታገላለን ብለው ለአማራ ህዝብ እንታገላለን ብለው ጫካ ላይ ገቡ ሰዎችም ጥሪ ያቀርበዋል። የክልሉን ርዕሰ መስተዳደር አቶ አረጋ ከበደንም ትልቅ እውቅና ሰጥቷቸዋል። ስራ እየሰሩ ላሉትም ነገር መንግስት እውቅና እንደሚሰጥ አንስተዋል። ሁልጊዜ ምናምን አለው መሰለ እያንዳንዱ ጥያቄና እያንዳንዱ ንግግር እየተመላለስክ መዝለቅ የለብን። አዲሱ ፓተርን አንድ ጉዳይ ለህዝቡ ምንድን ነው የምትሰጠው? ህዝብ የሚጠይቅህ ያንተ የፖለቲካ መራቀቅ፣ ያንተ ታጥቆ መዝመትና አለመዝመት፣ ድልድዩን ስራው ከተማ ከሆነ ሀገር ከሆነ ከተማውና ሀገሩን ንጹህ አድርገው ሁለቱን ካረግ ከአንተ ጋር የሚነጋገረው ንግግር ይሄ ንጽህና ትንሽ ማደግ አለበት ወደሚል ማለፍ አለበት። አንዳንድ ፕሮጀክቶች ተምሳሌት እንዳለ ሆኖ ፊዚካሊ በነፍስ ይናገራሉ። በጣም እዚህ ጽዱ ኢትዮጵያ ላይ ለመጨረሻ ማንሳት መነሳት አለበት የማስበው ብዙ ሰዎች ተሳትፈዋል። ከሀገር ውስጥም ከውጭም ግለሰቦችም ባለሀብቶችም የመንግስት ኃላፊዎችም ተሳትፈዋል። የኛ የአዲስ ዋልታም ጨምሮ ተቋማትም ተሳትፈዋል።
ትላንትና ግን በጣም ለየት አርቲስቶችን ትላንት ስናይ ነበር አትሌቶችን ስናይ ነበር ምናምንና ለየት ብሎ ያየሁት ግን የአዲስ አበባ የታክሲ አሽከርካሪዎች የታክሲ ረዳት ምንድነው ሰልፍ ምንድነው የሚባለው ተራ አስከባሪዎች እነሱ ሁሉ ተሳትፈውበታልና እንዳልከው የገንዘብ ትልቅ ትንሽ የለውም ዋናው ልብ ነው እኛ ኢትዮጵያውያን سنተባበር በአንድ ቀን እንደአይነት ታምሮችን መስራት እንችላለን ሌሎች ችግሮችም አሉብን እነሱንም እንደዚሁ ከተባበርን በዚህ መልኩ ለውጥ እንችላለን ለሀገር የሚሰጠው ካለ ላይ ሳይሆን ከሌለ ነው ስለዚህ እነዚህ ታክሲ ስራ ላይ ተሰማሩ ኢትዮጵያውያን ያደረጉት ነገር ለብዙዎቻችን ትምህርት ይሆናል ሌሎችም በዚህ አጋጣሚ መመስገን አለባቸው ነው ለማንኛውም ተመልካቾች የምትከታተሉት አዲስ አልታ ቴሌቪዥን ነው ፕሮግራሙ አጀንዳ ፕላስ ነው አንዋር አብራርና እስጢፋኖስ አብራራን አብረናችሁ የቆየነው ሳምንቱ መጨረሻ ቀናት ላይ የነበሩ አንዳንድ ጉዳዮችን አንስተናል አሁን በቀጥታ ወደ ዛሬው አጀንዳ ፕላስ ጉዳያችን እናልፋለን አንዋር ቀድም እንዳልነው የዛሬው የአጀንዳ ፕላስ ቆይታችን የቀድሞ ታጣቂዎችን በፕሪቶሪያ ስምምነት ነው እናነሳው በአገራችን በሰሜኑ ክፍል እጅግ ደም አፋሳስ የነበረ ጦርነት መካሄዱ ይታወቃል ያ ጦርነት እንዴት ተነሳ ምን ሆነ የሚሉት ነገሮች እንዳሉ ሆነው ጦርነቱን ወይንም ውጊያውን የሀገር መከላከያ ሰራዊት በጥሩ ቁመና በብዙ በጥሩ ሁኔታ ላይ በነበረበት ሰዓት መንግስትም የሰላም ለሰላም ቅድሚያ መስጠት በፕሪቶሪያ ስምምነት ተደርጓል ለአፍሪካዊ ችግሮችን በአፍሪካዊ መፍትሄ በሚለው ሐሳብ ማለት ነው ያ ስምምነት በርካታ ነገሮች በውስጡ ይዟል እዛ ስምምነት ላይ ካሉ አንቀጾች መካከል አንቀጽ 6 ላይ ደግሞ የህወሓት ታጣቂዎች የትጥቅ ማስፈታት የታጣቂዎችን ማሰናበትና ታጣቂዎችን ወደ ማህበረሰብ መመለስ የሚል አንጓ አለው እንደምናውቀው ሰላም ለሀገር እድገትም ብልጽግናም መሰረት እንደሆነ ይታወቃል ባደጉና ባላደጉ ሀገራት መካከለ ያለው ልዩነትም ያደጉ ሀገራት ሰላም መሆናቸው ያላደጉ ሀገራት ደግሞ ሰላም ማጣታቸው እና አሜሪካ ረጅሙን የርስ በርስ ጦርነታቸውን በሰላም ስምምነት ከዘጉ በኋላ ነው ሰላም አግኝተው ዛሬ የልዕለ ሀያልነት ደረጃ ላይ ደረሱት የአውሮፓን እድገት ታሪክም ብናይ የአውሮፓን የእድገት ወደ ኋላ መመለስንም ብናይ ተመሳሳይ ነው እንግሊዝ ፈረንሳይ ብዙዎቹን የዓለም ሀገራት መቼ አደጉ መቼ ወደ ኋላ ቀሩ የሚለው ነገር ስናይ ሰላም ከእድገታቸውና ከውድቀታቸው ጀርባ እንደ ወይንም ጦርነት እንዳለ ይታወቃል የቅርቦቹን ትተን የሩቆቹን ትተን ቻይናን ብናይ ጃፓንን ብናይ ኮሪያን ብናይ ሌሎች ነደው አፍሪካን ሌሎች ሀገራትንም ብናይ እድገታቸው የፈጠነው ሰላም በነበሩበትና ሰላም በሆኑበት ሰዓት ነው ኮሪያ እኛ ሁሉ እንረዳት የነበረች ሀገር ጦርነት ጅግ ያወደማት ነገር ግን እሱን የጦርነት መራፍ ከዘጉ በኋላ ዛሬ ኮሪያ የዓለም ፈጣን ከሚባል እድገት ከሚያስመዘግቡ ሀገራት መካከል አንዷ ሆና ትገኛለች እኛም ሀገራችንን እንወዳለን ሀገራችን ሁሉም በተፈጥሮ የተሰጣት ሀገር ነች ነገር ግን እንዳታድግ እንቅፋት ከሆኑ ነገሮች መካከል አንደኛው ሰላም ማጣታችን ነው ሰላም ማጣታችን ደግሞ ሚፈልጉ ወይ ደሞ ሰላም እናጣው ደሞ አንዳንድ የጦርነት ታሪኮቻችንን ምዕራፎቻችንን በአግባቡ ዘክተን ማለፍ ካለመቻላችን ጋር በተገናኘ ነው በያስባለውና ካልዘጋናቸው በአግባቡ መስመር ካላስያዝናቸው የሀገራችን የጦርነት ምዕራፎች መካከል አንደኛው ደሞ እዚህ የሰሜኑ ግጭት እሱ ውስጥ ካሉ ዋና ዋና አንጓዎች በተለይ የፕሪቶሪያ ስምምነት ማለት ነው እዛ ላይ ካሉ ዋና ዋና አንጓዎች መካከል አንደኛው የዚህ የትጥቅ መፍታት ሂደት እንደሆነ ይታወቃልና ትጥቅ መፍታት ሲቀመጥ በ24 ሰዓት ውስጥ ወታደራዊ ሐላፊዎች ግንኙነት ያደርጋሉ በ5 ቀን ውስጥ የከባድ መሳሪያዎች ትጥቅ ይፈታል በአንድ ወር ውስጥ ደግሞ ቀላል መሳሪያዎች ትጥቅ ተፈተው ታጣቂዎች ወደ ማህበረሰቡ የሚቀላቀሉበት ሁኔታ ይፈጠራል የሚል ጉዳይ እንደነበረ እናስተውሳለን ስምምነቱ ሲፈረም ስምምነቱ ከተፈረመ ወራት ብቻ ሳይሆን አመትም ከመናምን አልፏልና ይሄ ነገር ብዙ ሰዎች ጥያቄ እያነሱበት ነው በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች የትጥቅ መፍታት ታጣቂዎችን የማሰናበትና ታጣቂዎችን ወደ ማህበረሰቡ የመቀላቀል ሂደት ምን ላይ ነው የሚል ነገር
ብዙ ሰዎች እያነሱ ነውና መረጃዎችን ስትፈትሽ ሰዎችንም ስታገኝ ምን አገኘህ እዚህ ጉዳይ ላይ? በጣም አከራካሪ ጉዳይ እስካሁን ተግርሳት እየተከተለ ነው ያለው። አንደኛው ከተጥገጋ የተገናኘ ፍቱ አትፍቱ አይነት ነገር ውስጥ ነው ያለነው። አይ ቲንክ በጣም ጥሩ ቤንችማርክ ይሆናል ብዬ ማምነው የደህንነት ምክር ቤቱ ክሊርሊ የሀገሩን ደህንነት ሲመረምርና ሲያይ አንደኛው እንደ ችግር ያየው የፕሪቶሪያ ስምምነት በስርዓቱ እንቅፋት ነው ተብሎ ከተጠቀሱት ዋንኛው ጉዳይ ትጥቅ መፍታት የሚባለው ጉዳይ እንደሆነ አስቀምጧል። ሶ ክሊርሊ መንግስት ሀገሩን የሚመራው የሴኩሪቲና የሴኩሪቲ ካውንስላችን ይሄንን እንደ ችግር አስቀምጧል። ሶ አሁን በስርዓቱ መናገር እንችላለን ይያምናል ይሄ ትጥቅ መፍታት አሁንም እንቅፋት ገጥሞናል። ይሄ በጣም አደገኛ ነው። የተከተለን የመጣንበት መንገድ በጣም የተሳሳተ ነው። የኢትዮጵያ ፖለቲካል ትግልም የኢትዮጵያ መንግስት መቀየር መንገድም ይዘነው የመጣነው ባህል በጣም ብዙ ጎርቶናል ብያምናለሁ። የመጣነው ነገር ሁሉ ጊዜ ለውጥ ምናመጣበት መንገድ ትጥቅ ምናስተናግድበት መንገድ መሳሪያ ምንሰበስብበት መንገድ በጣም የሳተ ነው። ሶ በዘላቂነት ለመፍታት እንኳን የሞከረ መንግስታት ብዙ አላየንም። ለጊዜ የፖለቲካ ጥቅም ነው ያንዳንዱ መንግስታት ነገሩን ለመፍታት ሲሞክሩ የነበሩት። እነዚህ ሁሉ አልሰራ ብሎ ነው እስካሁን የተሸከምነው እዳ አልራገፈ ያለው። የሱ እዳ ትርፍ ነው የሰሜኑ ጦርነት እዛ ጋር ከተተን። ስለዚህ ላንዴና ለመጨረሻ ጊዜ በዘላቂ ሁኔታ በተቋማት መፈታት አለበት የሚል ስትራቴጂ ነው ያለው አዲሱ መንግስት። ሶ ይሄንን ደግሞ ሁሉም ሰው መተባበር እንዳለበት እናምናለን። ሰላም የዚህ ሀገር ብቻኛ መውጫ መንገድ ነው። ትጥቅ ለማንም አይጠቅምም። ትጥቅ የሚባለው ጉዳይ አንድ ቦታ ላይ ነው መከማቸት ያለበት የሚል ተደጋጋሚ ውትወታ ይነሳል። የፕሪቶሪያ ስምምነትም በኢትዮጵያ አንድ መከላከያ ላይ ያጸናል፣ ሁለት ነገር ላይ ያጸናል እንላለን። የኢትዮጵያ መከላከያ አንድነት ላይ አምኖ ነው የመጣው። ሁለተኛው ደግሞ ትጥቅ መፍታት ላይ ነው የሚቆመው። ሁለት ማዕዘን ነው የፕሪቶሪያ ስምምነት በበላይነት ይዞት የዘለቀው የሚባል ምክንያት ይሄ የተደረገበት ሶስት ወሳኝ ምክንያቶች አሉ ተብሎ ይታመናል። ስፔሲፊካሊ በዚህ ጉዳይ ላይ ተንታኔ የሚሰጡ ወዳጆቼም ጋር በደም ስነጋገር አንደኛው እንደ ሀገር ሚሊታሪስቲክ አቲቲዩድ ማደግ የለበት ይሄ ውትድርና መዋጋት ምናምን እንደ ሰው አይነት አመለካከት ቀስ እያለ እያደገ የዚህ ሀገር ባህል መሆን የለበትም። እሱን ምንቀርፈው ትጥቅ መፍታት ወደ ሰላም መምጣት የሚባለው ጉዳይ እንደ ባህል ማምጣት ስለሚያግዘን፣ ሁለተኛ አጠቃላይ ከመታጠጋ ከትግል ጋር የተገናኘ ባህላችን መጥፎ ስለሆነ እስከዛሬ መጣ ነው በጎጂ መንገድ ነው። ሶ ይሄ ጎጂ መንገድ እንዴት እናስወግደው ነው። ሶስተኛው የትግራይ ክልል አመራሮችን በተለያየ ቦታ ላይ ያሉ የሰሜኑ ጦርነት ይመሩ የነበሩ ሁሉም ይሄ የትጥቅ መፍታት ይሄ የሰላም መንገድ ለህዝቡ ብቻ አይደለም ትልቁ ቤነፊት የሚያመጣው ለነሱ ራሱ ትልቅ ትርፋል። ስለዚህ ጠቅለል ብሎ የሰላሙ መንገድ በጣም ትልቅ ትርፋለው። የትጥቅ ማስፈታት መፍታት የሚባሉ ጉዳዮች ሁለት ቤዚክ ነገሮች ያመጣልናል። አንደኛው ጠላትነትና የጠላትነት የሚባለውን ኮንሰፕትና ሐሳብ ያጠፋዋል። ሁለተኛው የስነ ልቦና ትጥቅን ያስወግድልናል። እዚህ ሀገር ፊዚካሊ ከታጠቅ ነው በላይ ለመታጠቅ የሚዘጋጅ ስነ ልቦና በጣም እያደገ አብሮ ይመጣል። እሱንም አብሮ ያስወግድልናል ብዬ አምናለሁ። ለዚህ ነው እዚህ ጉዳይ ላይ ተመሳሳይ ገጽ ላይ መሆን አለብን። መቼም የፕሪቶሪያ ስምምነት ላይ ትጥቅ ፍቱ ሲባል መከላከያውን አይደለም የተባለ። መከላከያ ትጥቅ ሊፈታ አይችልም። ምክንያቱም የሀገሪቱ ለምን ስምምነቱ እንደውም አንድ መከላከያ እንዲኖር ህወሓትም ተስማምቶ ነው። ለዚህ ነው እሱ ጉዳይ ላይ ብዙ አከራከረን የሚነሳበትም እሱ አይደለም። ለዚህ ነው እሱ ላይ በደንብ መተማመን አለብን። ሁሉ ጊዜ እንደውም ወደ ኋላ መለስ ብለን አዲሱ አስተዳደር የሰሜኑ ጦርነት ከተከሰተ በኋላ ስትሮንግሊ ያመነው እየተሸጋገረ የመጣው ለኢትዮጵያም እዳ ሆኖ የቀጠለው የነበረው ልዩ ኃይል የሚባለውን ጉዳይ እናፍርሰው። ምክንያቱም የሀገር ሉዓላዊነት ያፈርሳል። አንድ መከላከያ ኃይል ነው የሚያስፈልገው። ህገ መንግስታዊም አይደለም አይደለም፣ ራሱ ህጋዊ መሰረትም የለውም። ሶ በሌላ አገላለጽ ፌዴራል መንግስቱ አንድ ትልቅ የቤት ስራ ተወጣ ብዬ ማምነው ልዩ ኃይል የሚባለውን ጉዳይ በስርዓቱ አፍርሷል። በሌላ አገላለጽ መሳሪያ ነው ያስፈታው። ሶ ይሄን መስፈራ መፍታት ትግራይ ክልል መሳሪያ ማስፈታት ሳይሆን ወደ መከላከያ እንዲገቡ ወደ ፌደራል ፖሊስ እንዲገቡ እንጂ የክልል ልዩ ኃይሎች እንዲፈርሱ ሳይሆን ያደረጃጀት ለውጥ ነው የተደረገው። ዛስት የመሳሪያ ማስፈታት የሚባለውን ነገር ለምን መሰለ ልዩ ኃይል ሲሆን የሚይዘው የመሳሪያ ደረጃ አለ፣ እሱ ዝቅ ይልና ወደ መደበኛ ፖሊስ። አይ በፊት የታጥቀውት የነበረው ነገር አከራካሪ ስለሆነ ልካቸው ስለነበረ ለቲቲቪ በጣም ስለሚያከራክር ነው። ልዩ ኃይል ላይ ለምሳሌ የትግራይ የልዩ ኃይል በምን መጠን ነበር የታጠቀው የሚል ክርክር ይነሳል። ለዚህ ነው አንዳንድ ኮንሰፕቶች ቀደም ብዬ እንዳልኩ በስነ ልቦናም በምናምንም አብረ ነው የምታፈርሰው።
እንደሱ አይነት ቲንኪንግ በጣም ቤዚክ ነው የሚያምናል። ለዚህ ነው እሱን ኮሚትመንት የወሰደ መንግስት አይ ቲንክ ወደዚህ ሲመጣ አብረቅ እንደ እንዳልከው የጦር ማስፈታት የኃይል መበተን መልሶ ማዋሃድ የሚባለው ጉዳይ አንደኛው የፕሪቶሪያው ማዕዘን ስለሆነ እሱን ለማስከበር ኤቭሪባዲ መረባረብ አለበት። ለምን መሰለ መሳሪያ ማውረድ መሳሪያ ማስፈታት የሚባለው ጉዳይ ለአንድ ሀገር ምን ይጠቅማል ምን ያመጣል ሚለውን ወደ ኋላ ጨመረ። በጣም ጥሩ። በአለም በየአመቱ የሚወጣ ደረጃ አለ ቀደም እንዳልከው የሰላም ዋጋው ለእድገት ለብልጽግና የምንለው ነገር በጣም መሰረት እንደሆነ ብዙ የዓለም የተባበሩት መንግስታት ሪፖርቶችን እንመለከታለን። ታዋቂው የአውስትራሊያዊ ባለሀብት ስቴቭ ኬሊ ላይ አቋቋመው የወርልድ ፒስ ኢንዴክስ የሚባል አለ በየአመቱ የሚወጣና እዛው ውስጥ እንግዲህ ይሄንን ተቋም ያቋቋሙት እነ ኮፊ አናን እነ ዳይላ ላማን ጨምሮ እነ ዴዝሞን ቱቱም አይነት ትልልቅ ሰዎች ናቸውና በየአምና የ2023ን ሪፖርት ሳይ በአለም ሰላማዊ ተብሎ የሚታወቁ ሀገራት አንደኛው አይስላንድ ነች፣ ሁለተኛው ዴንማርክ ነች፣ ሶስተኛው አየርላንድ ነች፣ አራተኛ ደረጃ ላይ ደግሞ ኒውዚላንድ፣ ከዛ አውስትራሊያ ትገኛለች። በተቃራኒው ደግሞ መጨረሻ ላይ የሚገኙት አፍጋኒስታን፣ የመን፣ ሶሪያ፣ ደቡብ ሱዳን እና ዲሞክራቲክ ሪፐብሊክ ኮንጎ ሆኖ እናገኛቸዋለን። ሀገራችንም አነስተኛ ሰላም ያላት ተብላ ከተዘረዘሩት ሀገራት ውስጥ ትገኛለች። ምን ልልህ ነው? አየርላንድ ምናምን ብለን የምንጠቅሳቸው ሀገራት በኢኮኖሚ የት እንደደረሱ መመልከት እንችላለን። አፍጋኒስታን፣ ደቡብ ሱዳን እያልን ስንጠቅስ ደግሞ በኢኮኖሚ የት እንዳሉ ይታወቃል። ስለዚህ ሰላም ከሌለ የሰላም ኮስቱ ከፍተኛ እንደሆነ ይታወቃል። ሀገራችን ኢትዮጵያ ደግሞ ባለፉት 50 ወይ ደግሞ ከእድገት ወደ ኋላ እንድትቀር ትልልቅ ምክንያቶች መካከል አንደኛው ሰላም እጦቷ ነው። ባለፉት 100 ዓመታት በርካታ ጦርነቶችን ኢትዮጵያ አስተናግዳለች። ባለፉት የ100 ዓመቱን ትተን የ50 ዓመቱን ብናይ በርካታ ጦርነቶች የኢህአዴግና የደርግ ጦርነትን ብናነሳ ከዛ በኢትዮ ኤርትራ ጦርነትን ብናነሳ ያስከፍለን ዋጋ ከፍተኛ፣ እሱንም ትተን የቅርቡን የሁለት ዓመት በፊቱን ጦርነት ብናይ ቁጥሩ የተለያየ ቢሄንም ከ25 ቢሊዮን ዶላር በላይ ኪሳራ እንዳደረገብን ይታወቃል ማለት ነው። 25 ቢሊዮን ዶላር ስንት የህዳሴ ግድብ ማለት ነው? ስንት እንደ ትላንቱ አይነት ፕሮጀክቶችን ይገነባልናል ብለን ስንጠይቅ ነው የሰላምን ዋጋ ወደ ሰላም መመለስ አለብን የምንለው ማለት ነው። ስለዚህ የሰሜኑን ጦርነት ይዞብን የሚጠፋው ምርታማ ሶሳይቲ እሱ ሌላ እሱ የደረሰብን ኮስቱ በጣም እንዳልከው ከሆነ አሁን ባለፈው 50 60 ዓመት 100 ዓመት ኢትዮጵያ ያጣቻቸውን ልጆቿን ሰብአዊ ኪሳራውን መቁጠርም አንችልም። እሱ የሰው ልጅ መተመንም አንችልም። የዚህኛው ጦርነትን ግን ብቻ ስናይ 25 ቢሊዮን ማለት ከኢትዮጵያ ኢኮኖሚ ላይ ከዚህ ድሃ ማህበረሰብ ላይ 25 ቢሊዮን ባልተገባ ተነጋግሮ ተወያይቶ መፍታት በሚቻልበት ጉዳይ ይህንን ኪሳራ ማድረስ እጅግ የሚያሳዝን ነገር ነው። ስለዚህ የሰሜኑን ጦርነት ለመዝጋት እና ስምምነቱ በተለይ ፕሪቶሪያ ስምምነት ቅድም እንዳልኩት የአንቀጽ 6 ላይ በተለያዩ ቦታዎች ላይ ታጣቂዎች ትጥቅ መፍታት እንዳለባቸው የህወሓት ታጣቂዎች ማለት ነው፣ የአንድ መከላከያ መኖሩን ከተቀበለ በኋላ ታጣቂዎችን ትጥቅ ማስፈታት፣ ከዛ በኋላ ደግሞ የታጣቂዎችን ወደ ማሰናበት ወደ ታጣቂዎችን ወደ ማህበረሰቡ መቀላቀል፣ አንዳንድ ጊዜ ታጣቂዎችን መበተን እንደዚህ ሲባል የሆነ አሉታዊ ነገር እንዳይኖረው ማሰናበትና ወደ ሰላማዊ ህይወት የሚሄዱበትን ማምጣት ነው። ቀደም እንዳልኩት ይሄ አንቀጽ 6 ላይ በ24 ሰዓት ውስጥ ሁለት ወታደራዊ አመራሮች ግንኙነት ቻናሎችን ይፈጥራሉ። ከዛ በ5 ቀናት ውስጥ ስብሰባ ያደርጋሉ። በ10 ቀን ከባድ መሳሪያዎች ትጥቅ ይፈታል፣ በ30 ቀን ደግሞ ጠቅላላ ትጥቅ ይፈታል የሚል ነው ስምምነቱ ላይ የተቀመጠው። አሁን ስምምነቱ ከተፈረመ እንግዲህ በርካታ ጊዜያት አልፈዋል። የአፍሪካ ህብረት የቬሪፊኬሽን ቲም ህወሓት ከባድ መሳሪያዎችን እንደፈቷል የሚል ሪፖርቶችን በተለያየ ጊዜ ሲያወጣ እናያለን። ነገር ግን የህወሓት ታጣቂዎች አሁንም የማሰናበትና ታጣቂዎችን ወደ ሰላማዊ ህይወት የመመለሱ ሂደት አሁንም እንደተጓተተ እንዳለ ይታያል። እና እሱ ደግሞ በራሱ ይዞት የሚመጣው አደጋዎች አሉ። በእርግጥ የፌዴራል መንግስት ይህንን ፕሮሰስ የሚመራ እና የታጣቂዎችን ትጥቅ አስፈትቶ ወደ ሰላማዊ ህይወት የሚመልስ የታድሶ ኮሚሽን ማቋቋሙ ይታወቃል። በዛም በኩል የተለያዩ የበጀት እንደዚህ አይነት ክፍተቶች ቢኖሩም ዝግጅቶች እየተደረጉ እንደሆነ ይታወቃል።
ነገር ግን አሁንም በተለይ በትግራይ በህዋት ይሄንን ስምነት በፈረሙ ወገኖች በኩል አንዳንድ ጊዜ እርስ በርሳቸው የሚጋጩ አንዳንድም ደግሞ ተገቢነት የሌላቸው ከስምምነቱ ውጪ የሆኑ ነገሮች ሲነገሩ ነው በግሌ ለመታዘም ወክራለሁ። ለምሳሌ የጊዜው አስተዳደሩ ርዕሰ መስተዳደር አቶ ጌታቸው ረዳ ትጥቅ አንፈታም አይነት አንድም ታለው ንግግር በተደጋጋሚ ሲነገሩ ይታያል። ታጣቂዎችን አንበተንም ነገር በተደጋጋሚ ሲነገሩ ይታያሉ። የጊዜው አስተዳደሩ ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደም ትጥቅ አንፈታም ትጥቅ እንድንፈታ አልተጠየቅንም አይነት አንድም ታላቸው ነገሮች ሲነገሩ ይሰማል። አከራካሪ ቦታዎች ወይንም ማጨቃጨቂ ቦታዎች ህገ መንግስታዊ በሆነ መንገድ መፍቴ እንደሚያገኙ ስምምነቱ ላይ ተቀምጧል። ጀነራሉ ግን አከራካሪ ቦታዎች ሳይመለሱ ተጥቃን ፈታም እንዲህ አይነት ነገሮችን ሲያነሱ ይታያል። የክልሉ ሚዲያዎች ላይ ተመሳሳይ ነገሮች ይነገራሉ። የክልሉ የኮሙኒኬሽን ቢሮዎች ተመሳሳይ ሪፖርቶችን ሲያወጡ ይታያል። አክቲቪስቶች፣ ውጭ ሀገር ያሉ ምሁራን እንዲህ አይነት ሰዎችም ይህንን ሲያደርጉ ይታያልና ተጥቅ ሳይፈቱ ረጅም ጊዜ መቆየት መጓተቱ የሚያመጣው ተጽዕኖ ይለማል። በጣም ከባድ እንደሆነ ይታወቃል። መቼም ስለማይገባን ስለማይገባቸውና ስለማንረዳ አይደለም እዚህ ጉዳይ ላይ በጣም ወሳኙና ጥሩ መንገድ ወደ ሰላም መምጣት ምንችልበትን መንገድ በጣም አጥብቀን ውትወታ ለማድረግ ምን ሞክረው ሁለት አመት የከሰርነውን የሰው ኃይል ሁለት አመት የከሰርነውን ወደ ኋላ የኢትዮጵያን ፖለቲካል ኢኮኖሚ ወደ ኋላ የጎተተውን ፓተርን መልሰን እንዳንገባ አሁንም ውትወታ የሚደረገው የሰላም መንገድ ጥሩ ነው። ፕሪቶሪያ ላይ ተፈረመውን ብታከብሩ ጥሩ ነው፣ ብናከብረው በጣም ጥሩ ነው። እንደዚህ ማድረግ ስንጀምር ሀገሩን ወደ ምንፈልግበት ስቴጅ እንሄዳለን። አንዳንዱ ነገር የፈረምከውን ነገር ማመን የፈረምከውን ነገር ማክበር ብቻ ነው የሚጠበቅብህ፣ የተለየ ነገር አይደለም። እንደዚህ አይነት ጉዳዮች ይወል ሰብሰብ ሲል ለሀገሩ ምንድነው የሚያመጣው ትርፍ? ቀላል ነገር አይደለም። ይወል ሁሉ ጊዜ ትጥቅ ካልፈታ የፈረምከውን ነገር ካላመንክ ካልተማመንክ የሚያመጣበት ትልቁ ችግር ሀገሩ ሶሳይቲው የምትኖርበትና የምትመራው ቦታ በሙሉ ሚሊታሪስቲክ የሆነ የውትድርና የመዋጋት ባህል እና አመለካከት አብሮ ያሳድግብሃል። ልክ እንደሱ ደሞ ሲሆን እንደሱ አይነት ነገር ደሞ ሲሆን ካውንተር የሚመጣበት ህመምና በሽታ ስርዓት አልበኝነት ቀስ ይያለ ነው የሚመጣው። ሌላኛው ለውይይት ወይ ደሞ በውይይት መፍታት የሚባለው ጉዳይ ሲነሳ ቅድሚያ አእምሮ ላይ የሚመጣው መሳሪያ ነው። ጉዳይ በውይይት በመሳሪያ ፈታሉ የሚል ቲንኪንግ ነው የሚመጣው። ሌላኛው አስተሳሰብን ማኔጅ ማድረግ ያቃተህ ነው ማለት ነው። እንደዚህ ነገሮች አይ ቲንክ ሩቅ አይደለም። ሊቢያ የሆነው ይሄ ነው። የመን ይሆነ ያለው ይሄ ነው። ላቲን አሜሪካዎች የገጠማቸው ይሄ ነው። እንደዚህ አይነት ፕሮብሌም ዓለም ላይ ገጥመዋል። አሁንም እየገጠመ ነው። ወደዛ እንዳይሄድ ነው በጣም ውትወታ ለማድረግ እየሞከርን ያለ ነው። እነዚህ ነገሮች ሁሉ እንደዚሁን የምናነሳቸው ጉዳዮች በሙሉ አንድ መሳሪያ ታጥቆ የሚንቀሳቀስ ኃይል ፖለቲካ ጥያቄዎቹን በመሳሪያ ፈታለው ማለት እንዳላዋጣን ያለፈው 50 ዓመት አይተናል። አሁንም again and again ውትወታ ምናደርገው please መንገዱ ቀና ለማድረግ በጣም ቀላሉ በህግ በስርዓት መመራት ያስፈልጋል። ከሱም በላይ ግን already ስምምነቱ ምንድነው የሚለው ነው። አሁን በ ቀደም እኮ ዘረዘርከው ገባኝ። በ24 ግንኙነት ይጀምራሉ። እርግጥ እዚህ ጋር መነሳት ያለበት ነገር አለ። ትጥቅ መፍታት እና ይሄ ሂደት የዲዲአር ሂደት በአንድ ጊዜ የሚሆን ነገር አይደለም። ራሱን ፕሮሰስ ይፈልጋል። የበጀትም የራሱን በጀትም ይፈልጋል። እንደምናውቀው ጦርነቱን ግፋ በለው ሲሉ የነበሩት ምዕራባውያን ሆኑ ሌሎች ወገኖች ዛሬ ይሄንን ፕሮሰስ እንዲሄድ ድጋፍ ሲጠየቁ የኋሊት የሚሄዱ ወገኖች እንዳሉ የኮሚሽኑ ሲናገር ሰምተናል። ነገር ግን ፍላጎቱ ሰለም ወይ አንድ ጥናት ስመለከት በትጥቅ መፍታት ሂደት ውስጥ ከትጥቅ መፍታት ከታጣቂዎችን ማሰናበትና ታጣቂዎችን ወደ ማህበረሰቡ በመለስ ሂደት ውስጥ ወሳኙ ነገር አንድ ነው። እሱም መተማመን። ሁለት ነገር ነው ያው መተማመን አለ ወይ ትጥቅ ለመፍታት ተስማምተህ ትፈርመህ ከመጣህ በኋላ ያ መተማመን አለ ወይ? በፌደራል መንግስት በኩል እንዳልነው ባይዙ መተማመን የሚባለው ጉዳይ ፕሪቶሪያ የፈረምን ቀንና በአንቀጽም ተቀምጧል እዛ ውስጥ የመተማመን ጉዳይ። ይሄ የፕሪቶሪያ ስምምነት አንደኛው ያመጣል ተብሎ ምናምነው ምንተማመነው መተማመንን ያመጣል ብለው ነው ፈርመው ይመጣል እኮ። እሱ ግን መሬት ላይ ያለው ወይ ነው ማለት ዛስት አሁን ጉዳዩ እየፈተሽን ያለነው እሱ ስለሆነ ነው። በተቻለን መጠን ለተመልካቾቻችን ፕሪቶሪያ የፈረምናቸው ነገሮች የተነጋገርንባቸው ጉዳዮች ምንድናቸው የሚለውን ገለጥለጥ ለማድረግ ምን ሞክረው የቱ ጋር እንዳለን
በቀላሉ እንዲረዱት ስለሚያስፈልግ ሁሉ ጊዜ እንደዚህ አይነት ስምምነቶች እንደዚህ አይነት የመተማመን ጉዳዮች ፈርሞ የሚመጣ ትጥቅፈታለው ብሎ ፈርሞ የሚመጣ አካል አንድ ሲሪየስ ነገር ማሟላት እንዳለበት ዓለም ላይ ያሉ ኤክስፐርቶች ያነሳሉ። ትጥቅ የሚፈታ አካል በሙሉ ሁለት ሲሪየስ ነገር ማሟላት አለበት። አንደኛው የተረጋጋ ደህንነትና የተረጋጋ እምነት ማምጣት አለበት። አሹርድ ሴኩሪቲ የግድ ነው። እንደሱ ካልሆነ የፈረምከው ነገር ይድድን ወርክ ማለት ነው። ይሄ በጣም በጣም በአለም የግጭት የጦር መፍታት ምናም ጉዳይ ቤዚክ ተደርጎ የሚቀመጠው እሱ ነው። አሹርድ ሴኩሪቲ ኤንድ ትረስት ያስፈልጋል። ትጥቅ አልፈታም ሙሉ ትጥቅን ይዤ ጓዛለው ካልክ የፈረምከውና ይዘህ የምትሄደው ፖለቲካል ኢኮኖሚ ጉዞ በጣም ታወሳስበዋል። እንዳይወሳሰብ ይሄን ቅድም ያልነውን አሹርድ ሴኩሪቲ ለዲስ አርማመንት ትጥቅ ለመፍታት በጣም በጣም ፋውንዴሽን ነው ያለው። ትጥቅ መፍታት በባህሪው ሁለት ነገር ያሳካል ተብሎ ስለሚታመን አንደኛው ዘላቂ ሰላም ያመጣል የሚል እምነት አለ። እዛው ውስጥ የጊዜ ፖለቲካል ጥቅም አብሮንም ይወድቃል። እሱ በጣም ፋውንዴሽናል ነው ተብሎ ስለሚታመን ነው። ሁሉ ጊዜ በስርዓቱ ካልተመረ በስርዓቱ ካልሄድክ አንያ ቫዮለንስ አብሮ ያድጋል። ሁለተኛ የጎብዝ አለቆች አብሮ ያድጋሉ። የሰላምና የሰላም ጉዳዮችን አብረታጣዋል። ለምን ይመስላል ከፕሪቶሪያ ወደ ናይሮቢ ሄድ ሁለቱ ጀነራሎች ተሰብስበው የፈረሙት የፕሪቶሪያው አንጎ ወንሳኙ ጉዳይ አለው ናይሮቢ ላይ የተፈራረመው። ናይሮቢ ላይ ደግሞ የተፈራረመው አንደኛ ፍሬምወርክ ነው የተበጀው። ኢሚዲየትሊ ኮድ ኦፍ ኮንዳክት መጣ። ከዛ በኋላ ከባድ መሳሪያ ቀላል መሳሪያ ብሎ ተለየ። አንድ ወር ጊዜ ተሰጠው። በ14 ቀን ውስጥ ቀላል መሳሪያዎች ይሰብሰቡ ተባለ። በ10 ቀን ውስጥ እነዚህ ሁሉ ተሰብስበው የከፕሪቶሪያ በፍጥነት ወደ ኬንያ ሄደን የጦር ምናም ጉዳይ ተነሳው። ሀገሩ የሚመራው በዛ ነው። ቀደም ብለ አመራሮችን ስታነሳልኝ ነበር ይወል የትጥቅ መፍታት የሚባለው ጉዳይ የሚጀመረው ከአመራር ነው ባይ የትኛውም ጉዳይ አመራሮቹ ኬንያ ሄደው የተፈራረሙት ትጥቅ መፍታት የሚባለው ጉዳይ ማስፈታት ይችላሉ የሚባለው የጦር ጀነራል የጦር መሪዎች አው ዛለ ከነበሩ ሰዎች መካከል አንዱ ናቸው። እንግዲህ ጀነራል ታደሰ ትጥቅ እንድንፈታል ተጠየቅንም ሲሉ ነው ሰምቻቸዋለሁ። አሁን ከሳምንት በፊት እሱ ነው ኮንፊውዥን ይፈጥ አሁን አላስፈላጊ ክርክሩስ የሚገባ አይመስልም። ለዚህ ነው የፕሪቶሪያን ስምምነት የኢትዮጵያ መገናኛ ብዙሃን ላይ አደባባይ ማየት አለበት አይደል? ምንድነው የተፈረመው? ምንድነው ታውቃል? ምንም እኮ የሚታይ ነገር አለም በቃ በዚህ ታይም ስኬጁል በዚህ ጊዜ እንደዚህ ይሆናል ተብሎ ክሮኖሎጂው ኦሬዲ ተቀምጧል። ለዚህ ነው ሁሉ ጊዜ ትጥቅ መፍታት የሚባለው ጉዳይ ሲጀመር ከጀነራሎቹ የሚሆነው ውትድርና ኮማንድ ቼን ነው ያለው። ጀነራሉ አምኖ ጀነራሉ አዞ ነው መሰብሰብ የሚችለው። በአምስት ቀን ውስጥ አይደል በአራት የቀጠና ምናም ሴክተር ተብሎ በደንብ ነው የተዘረዘረ። ለዚህ ነው እነዚህ ነገሮች ማክበር እነዚህ ነገሮች ማምጣት ሁለት ሲሪየስ ነገር ያመጣል ብያምናለሁ። አንደኛውና በጣም ወሳኙ ስርዓት አልበኝነትና ህግ አለማክበርን ይቀንስልናል። እንደሱ ካረግን ይሄንን ነው የሚፈርሰው። ሁለተኛው ፍላጎቶቻችን ሁሉ በኃይል በመሳሪያ ለመፍታት የተዘጋጀ ቡድን እንዳንሆን ያሳስበኛል። እሱ ደግሞ ያለፈው ሁለት ዓመት ህመሙን አይተነዋል። ሶ ወደዛ መመለስ ጥቅም የለውም። አሁንም አገን ኢን አገን ውትወታ ምናረገው እንደ ፕሪቶሪያው ስምምነት ግልጽና ጥርት ያለ ስምምነት አይቻላቅም በኢትዮጵያ ፖለቲካ ላይ እሱ ላይ ነው አሁንም እየተወያየን ያለ። እንግዲህ እሱን ስምምነት በአግባቡ ለመተግበር በተለይ ከታጣቂዎችን ትጥቅ ከማስፈታት ታጣቂዎችን ከማሰናበትና ምናምን ጋር በተገናኘ በሂደት በስራው ሂደት የሚያጋጥሙ እንቅፋቶች እንዳሉ ይታወቃል። ከበጀት ጋር የተገናኘ ከአቅም ጋር የተገናኘ ምክንያቱም ይሄ ፕሮሰስ በርካታ ገንዘብ የሚፈልግ ነው፣ ባለሙያዎችን የሚፈልግ ነው። በዛ ረገድ ሀገራችን አሁን ካለችበት ሁኔታ አንጻር ምናምን ብዙ ፈተናዎች ሊገጥሙ እንደሚችሉ ይታወቃል። ለኔ ግን አሁንም ተመልሶ መታየት ያለበት ነገር ብዬ የማስበው መተማመኑ ነው፣ በተለይ ደግሞ ትረስት ነው። አሁንም ከጀርባ ሌላ ነገር እየሰራሁ ሌላ ነገር እያሰብኩ ይሄዳለሁ አይነት ሚል ሜንታሊቲ በአንዳንድ ቅድም እንዳልኩ ከሚሰጡ መግለጫዎች ወይም ደግሞ በአክቲቪስቶች በኩል ህወሓት በሚመራቸው የክልል ሚዲያዎች ላይ ከሚሰነዘሩ ሀሳቦች አንዳንዴ እንደሱ አይነት ድምዳሜ እንዲሰጥ የሚያደርጉ ይመስለኛል።
تدك فتالت عندنا فتالت تأيقنم بلو مالت من دنو تدك أنفتهم بلو مالت من دنو تد من دنو النزي النزي كبابي تساي ملسو تدك أنفتهم بلو مالت من دنو إيهن الملو كبريتوريوس مننا تانزار مالت يبريتوريوس مننا اندالنو وانو أننا كمي بارو تانغوش مكاكل عندن يونا تلوكو يت إيه قدمي عنو DDR قدينو DDR رن باقبا بودمو لماسوزم وانو نگر ترستنو تمامنا كمتا የፌደራል የሀገር መከላከያ ሰራዊት የዓለም አቀፍ የኢትዮጵያ ድንበሮች እንደሚጠብቅ ተስምነቱ ላይ ያለ ሌሎች ነገሮችንም የሀገር መከላከያ ሰራዊት እንደሚጠብቅ ይታወቃል። የሀገር መከላከያ ሰራዊት ደግሞ እንግዲህ ብዙ ነገሮች ቢባሉም ህዝባዊነቱ ላይ የህዝባዊነቱ ላይ ማንንም ጥያቄ ሊያነሳ የሚችል ኃይል ያለ አይመስልም። መሪዎች ካላመኑ የፈረሙት ሰዎች ተወክለው ሐላፊነት ተሰምቷቸው እዛ ሄደው አንድ ባንድ አይተው ፈርመው መካካዱ ከመጣ አንደኛ ዓለም አቀፍ የሆነ መሰረታዊ ነገር መሳት ልክ አይደለም። ሁለተኛ ለማን ነው የሚጠቅመው ይሄ ነገር? ለክልሉ ይጠቅመዋል? ለሌላው ሳገር ይጠቅመዋል? ይኸውልህ ሁሉ ጊዜ የትጥቅ መፍታት የሚባለውን ጉዳይ ስናነሳ አንድ ኃይል ትጥቅ መፍታት በጣም ቤዚክና ፋውንዴሽናል ነው የሚባለው ለሀገር ውስጥ ፍጆታ ብቻ አይደለም ለቀጠናውም ያግዛናል። ይሄ ነገር በስርዓት ማኔጅ ካልተደረገ ሁልጊዜ ቀጠናው ይመልክ ይዞት ይሄዳል። ሁልጊዜ በቀጠናው የጦርነት ኮንትሮባንዲስቶች ይበዛሉ። ለምን እኔ በምን መጠን ተለጥጦ የሱዳኑ አልቡርሃን ከትግራይ ከዋት እንዴት ክሌምና መመላለስ ውስጥ እንዴት እንገባለን? ለዚህ ነው ትጥቅ መፍታት ላንድ ሀገር የውስጥ እንዳለ ሆኖ ሀገራ አንድነት ከመምጣት በዘለለ ባጀት ፈቱ ደግሞ ከውስጥ መኮንም ይጀምራል። ትጥቅ ያለበት ማህበረሰብ ውስጥ አሁን አሜሪካ ያለባቸውን ክራይስ ምናቀው ነው። እንደኛ ሀገር ደግሞ ትጥቅ ባለፈው ዘው ሌሎች አካባቢዎች የለም ማለት ሳይሆን መቀሌ ውስጥ ሊሆን ባለው ሆቴል ውስጥ ነው ናይት ክለብ ውስጥ ቦምቦር ውሮ ምናምን የሚባሉ ዜናዎችን ስንሰማ ነበርና ትጥቅ መፍታት ያንድ መታጠቅ ከባህልም አይደለም። ይኸውልህ በጣም ብዙ ቦታዎች ላይ ሊኖር ይችላል መሳራ ሊያዝ ይችላል አንዳንድ አካባቢዎች ባህል ሊሆን ይችላል ምናምን። ይሄ ግን ተሰብስቦ የሀገር ሴኩሪቲ የደህንነት ስጋት እንዳይሆን ነው። ሁለተኛ የደህንነት ስጋት የሚሆነው ጦር የሚመራ አንድ ጀነራል አይ ፍታ አልተባልኩም አይነት በጣም አላስፈላጊ ፖለቲካል ኢኮኖሚስ መገባቱ ከመናቀው ትጥቅ ይዞ ከመንቀሳቀስ የትኛው ማህበረሰብ ይለያል። ለዚህ ነው ኢንሴኩሪቲው ሀገሩ ላይ አብሮ ይጨምራል። እንደውም የሆነ ኃይላችንን ከዚህ ቦታ አንስተን ወደዚህ እንወስዳለን እንዲህ አይነት ነገር ነው ሲናገሩ ሰማ እንዴ? እንዴት ነው ይሄ ነገር ይያልኩኝ ነበር። ሌሎች ሀገሮች በርካታ ሀገራት ከ ደማፋሳሽ ከሆነ ጦርነት ከወጡ በኋላ ዘላቂ ሰላምን ለማስፈን የሄዱት በዚህ መንገድ ነው በዲዲአር መንገድ ነው። ብዙ ሀገሮችን ማንሳት እንችላለን። ራሱ አሜሪካ የእርስ በርስ ጦርነት በኋላ የምናቀው ነው የተገንጣዮቹን ኃይል በትጥቅ አስፈትተው የሄደውን ታሪክ ብዙዎች ይታወቃል። የሁለተኛው ዓለም ጦርነት ሲጠናቀቅ የጀርመን ኃይል እንዴት ትጥቅ እንዲፈታ እንደተደረገ ይታወቃል። በእነሱን የራቁትን ዘመኖች ስተን የቅርቡን ከኛ ጋር ባብዛኛው ተመሳሳይ የሚሆነውን ታሪክ ብናይ የስሪላንካ ነው። ስሪላንካ በህንድ ውቅያኖስ ላይ የምትገኝ ደሴት ሀገር ነች። ወደ 20 30 ሚሊዮን የሚጠጋ ህዝብ ያላት ነች። ባብዛኛው ሁለት ህዝቦች ናቸው ያሉት የታሚልና ሲኒሃል የሚባሉ ህዝቦች። በሁለቱ መካከል ከፖርቹጋል ቀኝ ግዛት ጀምሮ በኋላም እንግሊዞች በፈጠሩት ውጥረት ሁለቱ ህዝቦች መካከል ባለው መወጣጠርና እርስ በርስ መጋጨት እየተካረሩ ሄደው ወደ 60 አመት የፈጀ የእርስ በርስ ጦርነት አካሂደዋል። የሚገርመው ጦርነቱ የተነሳው አንድ ውጥረቱ እንዳለ ቢሆንም አንድ ጃፍና የሚባል እንትን አለ ባህር ገብ መሬትና እዛ አነስተኛ ከተማ ውስጥ የተፈጠረ ላይብራሪ መቃጠል ነው 60 አመታት ለዘለቀ የእርስ በርስ ጦርነት ያደረሳቸው። ከ60 አመት በኋላ ግን በ2009 የተጀመረ የሰላም ፕሮሰስ ነበር በተለያዩ ወገኖች ማለት ነው። ዛም እነዚህ ወገኖች ታሚል ታይገርስ ተብለው የሚታወቁት ኃይሎች በመጨረሻ ትጥቅ እንዲፈቱ ጥያቄያቸውን በሰላማዊ መንገድ
እንዲመለስላቸው ሲያነሷቸው የነበሩትን የመገንጠል አይነት ጥያቄዎች እንዲያነሱ ሰላማዊ ፖለቲካ ወደ ሰላማዊ ፖለቲካ ኃይልነት እንዲቀየሩ የማድረግ ስምምነት ተፈርሞ አሁን ስሪላንካ ሰላማዊ ሆናለች። እሱም ፕሮሰስ እንዴት ይሄዱት የሚለውን ነገር በመናይበት ጊዜ የተለያዩ ጥናቶችን ስመለከት ስምምነቱ ከተፈረመ በኋላ በመጀመሪያ የተደረገው የትጥቅ ማስፈታት ሂደት ነው። በወቅቱ ወደ 100 ሺህ አካባቢ የሚሆኑ ታጣቂዎች ነበሩት የታሚል ታይገርስ። ስለዚህ በተለያዩ ማዕከላት ውስጥ ንገቡ ከተደረገ በኋላ በ ስሪላንካ መንግስት እንደዚሁም በተባበሩት መንግስታትና በተባበሩት መንግስታት ሰላም አስከባሪዎች አማካኝነት እነዛ ትጥቆች እንዲሰበሰቡ ነው የተደረገው። ትጥቆቹ ከተሰበሰቡ በኋላ ቦንፋየር ሴሪሞኒ ነው የተካሄደው። የማቃጠል ማለት ነው፣ ሲምቦሊካሊ ከጦርነት ወጥተናል የሚል ነገር ማለት ነው። ከዛ በኋላ ግን ለታጣቂዎቹ የትምህርት የስልጣና በአብዛኛው ሶስት ጉዳዮች ላይ ነው የዲዲአር ፕሮሰሱ የተደረገው። ፖለቲካሊ ወደ ፖለቲካ እንዲገቡ የተደረጉ ሰዎች አሉ። ሁለተኛ ወደ ኢኮኖሚያቸው እንዲስተካከል የትምህርት የስልጣና ምናምን የተሰጣቸው ሰዎች አሉ፣ ታጣቂዎች አሉ። ከዛ በኋላ ደግሞ ሶሻሊም ማህበረሰብ ውስጥ ገብተው ተቀባይነት እንዲኖራቸው ከወንጀል ጋር በተገናኘ የምህረት እንዲህ አይነት ነገሮች እንዲሄዱ ተደርጓል። ልዩ ትኩረት የተሰጠው እኛ ጋም መታሰብ አለበት ብዬ የማስበው ከሴቶችና ከህፃናት ጋር የተገናኘ ነው። ህፃናት ታጣቂዎች እንደነበሩ ይታወቃል። እዚህ ግጭት ውስጥ ሲመጡ የምናስታውሰው ነገር ስለሆነ ማለት ይህን ሁሉ ግን ስናነሳ እስጢፋኖስ ፕራዮሪቲ በደንብ መነሳት አለበት ብዬ የማምነው ኢንስቲትዩሽን ነው። ታድሶ ኮሚሽን የቤት ስራው በጣም ብዙ ነው። ታድሶ ኮሚሽን የኢትዮጵያን ሪናይሳንስ ያመጣል ብዬ አምናለሁ። ሶ ኢንስቲትዩሽኑ በምን መጠን እየሰራ ነው? ያለፉት ጊዜያት እንዴት አይነት አክቲቪቲ ነበር? እሱ በደም መመርመር አለበት። ሁልጊዜ አሁን ምን እንላቸው ነገሮች በሙሉ ኢንስቲትዩሽን ከኢንስቲትዩሽን ጋር ነው አብሮ የሚሄደው። እንዳልከው ትጥቅ የሚፈታ ቀደም ብለ እንዳለው ፕራዮሪቲ የዚህ ቀደም ተከተል ጀነራሎቹ ጦር የሚመሩት ምናምን አምነው ኤን ስራ ሀብለው ኮሚትድ ሆነው እንዲገቡ ነው የሚያስፈልገው። በሌላ አገላለጽ ሌላ ወሬ የሚያስፈልግ አይመስለኝም። እንደዚህ አይነት ነገሮች የሚከናወኑት እንደዚህ አይነት ነገሮች የሚሰሩት አንደኛ ስትራቴጂክ በሆነ ቪው ነው፣ ሁለተኛ በህግና ስርዓት። ህግና ስርዓቱም ስትራቴጂክ ቪውም ያለው ፕሪቶሪያ ውስጥ ነው። ፕሪቶሪያ ስምምነቱን እንዲያከብሩ ፑሽ ማድረግ ነው። ኃላፊነት የሚሰማቸውን በጣም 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 በስርዓትና በህግ ካላረከው እየለመንክ ነገሮቹ። ሁለተኛ ወደ ኢንስቲትዩሽን ታድሶ ኮሚሽን ያለፉት ጊዜያቶች ምንድነው ሲሰራ የነበረው? በጣም ብዙ ወታደር የትኛውን ቦታ ላይ ያለ ታጥቆ የዘመተ አሁንም እየታጠቀ ያለ አብዛኛው ሶሳይቲ ያንግስተሩ ወጣቱ ተስፋ ያለው ቤተሰቡን በትኖ አካባቢውን ትቶ ነው የገባው። ሶ ጦሩን ትቶ ደግሞ ሲመለስ ሁለት ነገር ሲሪየስሊ መመለስ አለበት። አንደኛ ሶሳይቲው ላይ አብሮ የቀደመው ነገር ማፍረስ ይችላል። ሁለተኛ ወደ ኖርማል ነገር መመለስ ይችላል። የዚህ ሁሉ ነገሮች ውስጥ ግን ታድሶ ኮሚሽን ትልቅ የቤት ስራ ያለበት ይመስላል። አዎ፣ ግን ኮሚሽኑ ከተቋቋመበት ገና አንድም አመት ስራ ተደፈነ አይመስለኝም። በዛ ሂደት ውስጥ መስራት የዝግጅት ምዕራፎች እንደነበሩ ይታወቃል። ሌሎች ሀገሮች ላይም ይሄው ነገር ነው ሲደረግ የነበረው። እንዳልነው ስሪላንካ ያለፈችው በዚህ ሂደት ውስጥ ነው። አሁን ዛሬ ስሪላንካ የራሳቸው የኢኮኖሚ እና የፖለቲካ ችግሮች ቢኖርባቸውም በአብዛኛው ግን የፖለቲካ ችግሮቻቸውን የትጥቅ ምዕራፋቸውን የዘጉት በዚህ መንገድ ነው። ዛሬ ስሪላንካ ውስጥ ታጣቂ ነኝ ብሎ የሚንቀሳቀስ የታሚል እንትን የለም። እስከ ህገ መንግስት ማሻሻያ ድረስ ሄደው ታሚሎች በስሪላንካ ፖለቲካና ኢኮኖሚ ውስጥ የሚሳተፉበትን ሁኔታ በአግባቡ እንዲሆን ተደርጓል። እዚሁ ጎረቤት ደቡብ ሱዳንን ብንሄድ በሪያክ ማቻርና በፕሬዚዳንት ሳልቫኪር መካከል የተፈጠረው ሂደትም የትጥቅ መፍታትን አስከትሏል። በተለይ ማን ነው ሪያክ ማቻር በኩል ማለት ነው። ሴራሊዮን፣ ላይቤሪያን በእነዚሁ አፍሪካ ውስጥ ብዙ የትጥቅ መፍታት ሂደቶች ታልፈው ዛሬ እነዚህ ሀገሮች ወደ ዲሞክራሲያዊ ስርዓት ሙሉ ለሙሉ ባይሆን የተመለሱበት ሁኔታ አለ። ሲሪየስሊ ግን ከነዚህ አሁን በደም ከዘረዘርካቸው ሀገሮች አብዛኞቹ ብዙ ጥያቄ እናሳባቸዋል። ኢንስቲትዩት ሞክረዋል፣ በጣም ስኬታማ ሆነዋል፣ አልተሳካለም። የትጥቅ መፍታት ሂደቱን ይህን ሌላ የራሳቸው ችግር ይመጣቸዋል። ግን በሴራሊዮንም በላይቤሪያም ሰክሰስፉል የሚባል ትጥቅ ማስፈታት ሂደትን አልፈዋል። በትጥቅ ማስፈታት ሂደት ደግሞ ሰክሰስፉል ያልሆኑ ወይም ውጤታማ ያልሆኑ አገሮች አሉ። ከእነሱ ውስጥ መካከል አንዷ ሶማሊያ ነች። እንደምናስታውሰው የሶማሊያ የእርስ በርስ ጦርነት
መክታትና መቋጨት ያልተቻለበት ዋንኛው ምክንያት ምንድነው? ታጣቂዎች በአግባቡ ትጥቅ መፍታት አለመቻላቸው ወይንም ደግሞ በወቅቱ የርስ በርስ ጦርነቱ እንደተጀመረ ትጥቅ እንዲፈቱ የተደረገው የተወሰነው ክፍል ብቻ ነበር። ስለዚህ የፈታውና ያልፈታው እርስ በርስ ይደበላል። ሁልጊዜ ስርዓተ መንግስት ከወደቀ እንደዚህ ነው የሚሆነው። ይኸውልህ ሁልጊዜ ትጥቅ መፍታት የሚባለው ጉዳይ በስርዓቱ ማኔጅ ካላረግነው የውስጥ ጉዳያችን ብቻ አይደለም ህመም የሚያመጣው፣ ቀጠናውም ጭምር ነው። ቀጠናው ላይ ቀደም ብዬ ለማንሳት እንደሞከርኩት የጦርነት ኮንትሮባንዲስቶች እያደጉ ይሄዳሉ። ሀገራት ይህንን ፑሽ እያደረጉት ሲመጡ ሞኖፖሊ ቫዮለንስ የሚባለው አንድ ኃይል አንድ ቦታ ብቻ መሆን አለበት የሚባለው ይፈርሳል። ልክ እሱን ቀጥሎ የሚመጣው ሀገሩ ወደ አላስፈላጊ ስጋት ነው የሚመጣው። ሊቢያ ስትረበሽና ሊቢያ ያ ሁሉ ነገር ስትሆን በቀዳሚነት ትልቅ ችግር ውስጥ የገባው የአውሮፓ ሀገራት ናቸው አይደል? ስደቱ ህመም ሆኗቸው እነዚህ ሁሉ ተሰብስበው ወደ ሀገረ መንግስት ወደ አላስፈላጊ ግብግብ ውስጥ ነው የምንገባው። እሱ ደግሞ ኮሌክቲቭሊ ሀገሩን ወደ አልተረጋጋ ወደ መጥፎ ፓተር እንዳይገፋው ስለሚያሳስበው። ስለዚህ አሁን እያጠቃለለን ለመምጣት የፕሪቶሪያ ስምምነት እንዳልነው ሰላም ለሀገራችን እጅግ አስፈላጊ ነው። ቀደም ሲል መግቢያችን ላይ ስናነሳቸው የነበሩ ነገሮች አሉ። ጎርጎራ ስንል፣ ባህር ዳር ስንል፣ ጽዱ ኢትዮጵያ ስንል እነዚህ ሁሉ ለሁሉም ይገባል። ሁሉ ለሁሉም ማድረግ የምንችለው ግን ሰላም ሲኖር፣ ሰላም እንዲኖረን ደግሞ ምዕራፎች የግጭት የጦርነት ምዕራፎቻችን በአግባቡ መዝጋት አለብን። እንድንዘጋ ደግሞ አንደኛው ያልዘጋ ነው ደግሞ አንደኛው ይሄ የሰሜኑ ጉዳይ ነው። የሰሜኑ ጉዳይ ደግሞ እንዲዘጋ ትልቁ መሰረት እና ስምምነት የፕሪቶሪያ ስምምነት ነው። እዛ ውስጥ ካሉ ትልልቅ ቋንቋዎች መካከል የፌዴራል መንግስት ብዙዎቹን እንዳደረገ ቢታወቅ እኛም ሳንሆን የምንናገረው የክልሉም ህዝብ ይናገራል። የክልሉም መንግስት በተለይ መሰረተ ልማት፣ ባንክ ምናምን የምንላቸው ነገሮች ሲደረግ ይታያል። በህወሓት በኩል ግን በተለይ በትጥቅ መፍታት ሂደት ላይ መጓተቶች አሉ የሚለው ነገር በብዙ ባለሙያዎች በብዙ ሰዎች ሲነሳ እናያለን። ስለዚህ የፕሪቶሪያ ስምምነት በአግባቡ እንዲፈጸም የህወሓትም የታጣቂዎች ትጥቅም ፈተው ወደ ታጣቂዎቹም ወደ ማህበረሰቡ ተቀላቅለው ለሀገራችን ከዚህ በኋላ መሳሪያ የሚሸከም ወጣት መከላከያ ሆኖ በሀገር መከላከያ ሰራዊት ውስጥ ታቅፎ ሀገርን መጠበቅ ትልቅ ክብር ነው። ከዛ ውጭ ግን በየጫካውና በየበረሃው ታጥቀን ወጣትነት እድሜያችን የምናጠፋበት ሁኔታ መፈጠር አለበት ብዬ በግሌ አላምንም። ስለዚህ እሱ እንዳይኖር የተፈራረሙት አካላት የፌዴራል መንግስትና ህወሓት ናቸው። ስለዚህ ምን ማድረግ አለባቸው የሚለውን አንስተን እንጨርስ። የመጨረሻው ለህግ ለስርዓት ታመኑ፣ ለፈረማችሁት ለምትፈርሙት ነገር ታመኑ ነው። እንደሱ ማድረግ ካቃታችሁ ከቦታው ዞር ማለት በጣም ጥሩ ነው። ምክንያቱም ኮሌክቲቭሊ ሀገሩን ክልሉን ግጭት አለባቸው የሚባሉ ቦታዎችን በሙሉ ሌላ በጣም መጥፎ ፓተርን ነው የሚሄደው። ስለዚህ ይሄን ደግሞ ከእናንተ ከእኛ በላይ ምስክር ያለ አይመስለንም። ሁለት ዓመት ተዋክተን አይተነዋል። ብዙ አላዋጣንም። ያለፉት 50 ዓመት እንኳን የኢትዮጵያ ፖለቲካል ኢኮኖሚ አላየንም። በጣም በቅርብ ርቀት ያየነውን ምስክር ስለሆንን ይሄ እንዲደገም አያስፈልግም። 25 ቢሊዮን ዶላር ኪሳር without human cost እዚሁ ሳይገባ ማለት የሰው ኃይል በጣም የበላ ነው የአምራች ሶሳይቲያችን እንዳለው። ስለዚህ እንደሱ እንዳይሆን በጣም ጥንቃቄ መደረግ አለበት። ሁለት ጥንቃቄና አንድ ደግሞ ሲሪየስሊ መንገዱ ቢሆን ደስ የሚለኝ አንደኛው እንደዚህ አይነት ግጭቶች እንደዚህ አይነት ነገሮች የትኛውን ቦታ ላይ ወለጋም በለው ባህር ዳርም በለው የመቀሌም በለው ያሉ ግጭቶች እና ቀስ ያሉ በጣም አላስፈላጊ ቫዮለንስ አመጽ ምናምን ለማስነሳት መሞከር ብዙ አያዋጣንም። ምክንያቱም የፖለቲካ ጨዋታ እየሆነ ነው እያየን ያለ ነው። የፖለቲካ ጨዋታው ከፓብሊኩ ከሀገሩ በጣም በጣም ያንሳል። ፖለቲካ ከሰው ቀጥሎ ነው የሚሆነው። ስለዚህ እሱ በደንብ መታሰብ አለበት። ሁለተኛ እንደዚህ አይነት ጉዳይ በተደጋጋሚ የምናነሳው ለማውራት የምንሞክረው ትጥቅ አለመፍታት የሚባለው ጉዳይ አንድ ቦታ ላይ ብቻ ሆኖ ሌላው ቦታ ላይ ካስፈታ በጣም ፈተና ነው የሚሆነው። ሀገር የሚያስተዳድር ፌዴራል መንግስት ሁሉንም ነው የሚያስተዳድረው። ሶ ጥላው እሱ ነው፣ አምብሬላው እሱ ነው። ሶ ሁሉም ሰው እዛ ጥላ ስር እዛ ኃይል ውስጥ ነው የሚሆነው። ስለዚህ ሁሉም በተመሳሳይ ገጽ መፍታት አለበት። ይሄ የሚሆነው አለመፍታቱ ከተደጋገመ አንዳንድ ሀሳቦችና አንዳንድ ሎጂስቲኮች ከሆኑ ተጋጭና ከሆነ ቫዮለንስ የሚያስነሱ ሰዎች ጋር ይመጋገባሉ። እሱ ሀገሩን በጣም ቀውስ ያመጣል። ለዚህ ነው ይሄ መመጋገብ ሀገር ውስጥ ብቻ አይደለም ቀውስ የሚያመጣው፣ ቀጠናውም ላይ ያመጣል። ሀገሩ ላይ በጣም ከባድ ህመም ያመጣል ብዬ አምናለሁ። ለዚህ ነው ሁሉም የታጠቀ ኃይል ወደ ኖርማል መመለስ በጣም ጥሩ ነው። የብዙ ሰው ኃላፊነት ስላለ አንደኛው መሪ የሆኑ የጦር ጀኔራሎች፣ ክልል የሚመሩ ሰሜን፣ በተለይ ደግሞ ትግራይ ክልል የሚመሩ ሁሉም ሰው ፕራዮርሊ ሪስፖንስብል መሆን አለባቸው። ሁለተኛው
ኢንስቲትዩሽኖች ታድሶ ኮሚሽን ጨምሮ በጣም አክቲቭሊ ወደ ስራ መገባት አለበት። እነዚህን ሁሉ ስናመጣ የሰላም መንገዱ አይ ቲንክ የሰላም መንገድ ፍለጋችን እስከዛሬ ሞከርነው ሁለት ነገር ነው። አንደኛው በጦርነት ሞክረናል አልተሳካልንም። በጣም በሰላማዊና ሁሉን አቀፍ የሰላም ስምምነት ለማምጣት ሞክረናል። እሱም እንዳይደናቀፍ ሁላችንም ኃላፊነት መወጣት አለብን። በጣም ፋውንዴሽናል ቢሆን ደስ የሚለኝ። አሁንም አንዳንድ ምልክቶች ማየው ሰላሙን ከህዝብ መካከል መፈለግ ደግሞ ያስፈልገናል። አንዳች የተለየ መንገድ ነው። ለምሳሌ መቀሌ የሰማዕታት ሐውልት ጋር ቆማ አንድ ቲክቶከር በምን መጠን ወጣቱ እንደተቸገረ ምን እንዳጣ ምታብራራበታል። አስጦርነት አስፈልግም። ዩ ሲ ከሷ አይነት ሰዎች ከሶሻል ሚዲያ ከእንደዚህ አይነት ሰዎች ሰላምን መፈለግ በጣም የሚያስፈልግ ይመስለኛል። ከውጭስ ካሉት እኔ ደግሞ የኔ ትዝብት ደግሞ ፐርሰናል ትዝብት ምንድነው? ይሄንን ጦርነት ከኋላ ሆኖ ግፋ በለው ሲሉ የነበሩ ሀገራት ኃላፊነት አለባቸው። ይሄንን ጦርነት ወደፊት ሲሉ የነበሩ ዳያስፖራዎችም ኃላፊነት አለባቸው ይያስባሉና እነሱ ይሄንን ተቋም በማቋቋም ወጣቶችን ወደ ሰላማዊ ህይወት ትላንት ሂዱ ብለው ላልሆነ ነገር ያደረጓቸው ወጣቶች ዛሬም የሚያነቡናቶች ልጆቻቸውን አጥተው አንድ የትግራይናት እናሳውሳለን የነበሯቸው 3 ልጆች በሙሉ አጥተው ብቻቸውን ይቀሩ እናት እናሳውሳለንና እንዲህ አይነት እናቶች መታበስ የለባቸውም ወይ መደገፍ የለባቸውም ወይ መረዳት የለባቸውም ወይ? ስለዚህ እንዲህ አይነት አሳዛኝ ታሪኮች እንዳይቀጥሉ በተለይ በውጭ ሀገራት ሆነው ያሉ ኢትዮጵያውያን ብዙ የሚጠበቅባቸው ነገር አለ ብዬ አስባለሁ። ሰላም ከኢትዮጵያ ፖለቲካል ዲስኮርስ እየወጣ እየሄደ ነው። እንዳይሄድ ነው አሁን ጥረታችን። የኢትዮጵያ ፖለቲካል ዲስኮርስ ሰላምና ሰላም ጉዳዩን ቤዚክ ኒድ ላይ እንኳን መስራት አቅቶት እየተተራመሰና ያለ ነው። እሱ እንዳይቀጥል ነው የሁሉ ምናው ነው። ሰላም የሚባለው ጉዳይ ትልቅ ቦታ ስለሚያስፈልገው ነው። ኤቭሪዴይ ላይፍ ነው አይደል የሰላም የሚባለው ጉዳይ። አንድ መጽሐፍ አስተውላለሁ ትምህርት ቤት ስንማር ኢኮኖሚክስ ኦፍ ኤቭሪዴይ ላይፍ የሚል። አሁን የፒስ ኤቭሪዴይ ላይፍ የሚያስፈልገን ዘመን ላይ ነው ያለነው። ለምን መሰለ መግቢያችን ላይ እንዳነሳ ነው ጉድ ፍራይዴ ጉድ ሰንዴ ለሁሉም ኢትዮጵያ ክፍል ይገባዋል። ይውል ወለጋም ላለችናት ባህር ዳርም ላለ ወጣት መቀሌም ላለ ህፃን የሚጠይቅ የሚያስፈልገው ነገር ቤዚክ ኒድ መስራትና ማሟላት። እሱን ደግሞ እንደ ኃላፊነት ምን ነገሩን እንደሚመራው ሰው መሆን ጥሩ ነው። ለምን መሰለ በስርዓቱ መውለድ ያለባት እናት ያስፈልገናል። መማር አቅቷቸው የትምህርት ዘመን አልፏቸው በጦርነት ምክንያት ብዙ የተጎዱ ሰሜኑ ላይ ያሉ በጣም በጣም ብዙ ወጣትና ተማሪዎች አሉ። እነሱ ወይ ደግሞ የነሱ ጉድ ሳንዴና ፍራይዴ የሚመጣው መቼ ነው? የማንስ ኃላፊነት ነው? አዎ እሱ ላይ እንግዲህ የሀገር መከላከያ ሰራዊት ብዙ አስተዋጽኦ ፓብሊኩ ገባኝ ኃላፊነት አለበት። ፓብሊኩ ይገባዋል ስንል ፓብሊኩና አካባቢውን የሚመሩ ኃላፊዎች በበላይነት ቦታ አላቸው። ገባኝ ያክብሩ ነው። አዎ ለሌላ ፈለኩት ምንድነው የሀገር መከላከያ ሰራዊት በተለያዩ አካባቢዎች ስምሪቶችን ወስዶ እንግዲህ የሞተም ሀገርን ያጸና እንደሆነ ይታወቃል። እንዳልከው የሀገራችን የመጻጣታና የደነት ምክር ቤትም ባለፈው ሲገመግም አብዛኛው የሀገራችን አካባቢ ሰላማዊ እንደሆነ ጠቁሞ ነበርና ይሄ ነገር በሁሉም የሀገራችን አካባቢዎች እንዲሆን ከጥጥቅ ከውጊያ ከዚህ አይነት ሜንታሊቲ ሁላችንም መውጣት አለብን። ለሱ ደግሞ አንደኛውና ትልቁ ነገር በፕሪቶሪያ ስምምነት መሰረት የትጥቅ መፍታቱ ሂደት በተለይ በሰሜኑ የሀገራችን ክፍል ተግባራዊ መሆን መቻል አለበት። ይሄ ሲባል ግን ከሁሉም እንደው ያለው መሳሪያ በሙሉ ይወጣል ማለት አይደለም። መሳሪያ የሚወጣው ስቴፋኖስ በህግና በስርዓት ነው የምትመራው። ህግ ስርዓት ኢንስቲትዩሽን እንደሱ ካላረክ ጨዋታ አይኖረንም። ሁለተኛ ያመንከው አንድ መከላከያ ሰራዊት ነው። ያመንከው ፈርመ የመጣው ትጥቅ ለመፍታት ነው። እሱን ነው መታረቅ። እሱን ለማድረግ ስንሞክር በተቻለን መጠን የሰላምና የሰላም መንገዱን ደግሞ ጉዳዩ ወደ ተቻለ እንዲሄድ በጣም ከህዝብ ደግሞ የሰላም መንገዱ ሲመጣ እንዴት ጥሩ እንደሚሆን በጣም አንድ የሰሜኑ ጦርነት ፑሽ ለማረክስ ለማፋፋምና የሰሜኑ ጦርነት ባልተገባ ሁኔታ ዶላር ሲልክ የነበረ አንድ የትግራይ ተወላጅ
አሁን ደግሞ ጉድ ፍራይዴ እና ጉድ ሰንዴ እንዲመጣ ለክልሉ ሌላ ዶላር ቢልክ የተሻለ ነው። በጣም ተገቢ መደምደሚያ ነው። እኔም ትጥቅ መፍታት መሳሪያ ከመፍታት ብቻ አይደለም የጦርነት የግጭት አሳሰብን ከአምሮ ውስጥ ማጽዳት ነውና በሱም መሰረት ብዙ ድጋፎች ይፈልጋሉ። ለዛ ደግሞ ባለሙያዎች የሃይማኖት አባቶችም ኃላፊነት አለባቸው። ስለ ሰላም መስበክ ሰላምን በማምጣት ሂደት ውስጥ ትልቅ አስተዋጽኦ አላቸው። ይሄ እንግዲህ በጣም ከሰፊ ነገር ውስጥ ትንሽ ሐሳብ አንስተን የተነጋገርንበት ጉዳይ ነው። በዚሁ ደግሞ በሌላ ጊዜ ደግሞ መልሰን ልናነሳው እንችላለን። በጣም ተመልካቾች አዲስ ዋልታ ቴሌቪዥን ላይ አጀንዳ ፕላስን ከስጢፋኖስ አበራና አንዋር አብራር ጋር ተከታተሉ ነበር። የታጣቂዎችን ትጥቅ ማስፈታ፣ ታጣቂዎችን ማሰናበትና ታጣቂዎችን ወደ ማህበረሰቡ መመለስ ሂደት ላይ ትኩረት አድርገን ነበር ስንነጋገር የነበረው። ምክንያቱም ይሄ ጉዳይ በፕሪቶሪያ ስምምነት መሰረት ዋነኛ አንጓ ስለሆነ ምን ያክል ተፈጸመ የሚለውን ሐሳቦችን የግል ምልከታችንን ለማንሳት ሞክረናል። ባነሳነው በምልከታችን ልትስማሙም ላትስማሙም ትችላላችሁ። በውይይታችን ውስጥ ቢካተቱ የምትሏቸው ሐሳቦች ካሉም በተለይ በማህበራዊ ሚዲያ ላይ የምትከታተሉን ተመልካቾች በሐሳብ በሚሰጥበት ቦታ ላይ ብታደርጉልን እናነባችኋለን፣ የፕሮግራማችን አካል እናደርጋችኋለን። ለማንኛውም አጀንዳ ፕላስ ለዛሬ ይህንን ይመስል ነበረ። አጀንዳ ፕላስ ሌላ አጀንዳ ይዞ በሚቀጥለው ጊዜ ተመልሶ ይመጣል። ተመልካቾች እስከዛው በያላችሁበት መልካም ጊዜ ይሁንላችሁ።